ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። እነሆ የምስራች ወንጌል አሁን ጀመረ። በብፁዕ አባታችንና በደብራችን ዋና አስተዳዳሪ መልካም ፈቃድ ወደ ክቡር አባታችን ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የምዕራቡ ዓለም አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንኳን አደረሳችሁ። ሕፃኑንና እናቱን በልሁላችሁ። ይዘህ ወደ እስራኤል ተመለስ። የማቴዎስ ወንጌል ምዕራፍ 2 ቁጥር 19። በዚህ ርዕስ እግዚአብሔር ያስተምረናል። በዚህ ርዕስ እግዚአብሔር ይናገረናል። ሁላችንም ለመስማት እግዚአብሔር ልባችንን ይክፈትልን። ዛሬ የምናከብረው በዓል ይሄ ነው። የእመቤታችን ከስደት መመለስ ነው። ከእመቤታችን ከጌታችን ጋራ አብረን እንድንመለስ እግዚአብሔር ይርዳን። ወጥተን እንዳንቀር፣ ተሰደን እንዳንቀር፣ ጠፍተን እንዳንቀር ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ፍለጋ መጥቷል። እኛን ፍለጋ ሲመጣ ደግሞ የደረሰበትን ሁላችሁም ታውቃላችሁ። እንግዲህ የጌታችን የመድኃኒታችን ስደት የምን ስደት ነው? የሰው ስደት ነው። ከየት ያልን እንደሆነ የመጀመሪያው ስደት ከየት ነው የተሰደድነው? ንገሩኝ እስቲ፣ ከየት ነው የተሰደድነው? ከገነት እኮ ነው። ብርሃን ለብሰን ብርሃን ተጎናጽፈን ደስ በሚያሰኘው ከእግዚአብሔር ጋር የምንተያይበት የምንነጋገርበት እርስታችንን አዎ ቤታችንን ለቀን የተሰደን በጠላት በክፉ እንክርዳድ ዘር ነው። ከዚህ እግዚአብሔር ያድነን። ጠላት ዲያብሎስ የዘራው ዘር ያደረገው ተንኮል እኔንና እናንተን አዳምና ሔዋንን ለስደት አብቅቷል። ይሄ ስደት ዛሬም አልቆመም። እግዚአብሔር ያቁመው። እሺ፣ ማን ያቁመው? አዎ፣ አዳምና ሔዋን በተሰደዱበት። ስለዚህ እመቤታችን ደግሞ ተስፋ ሆነሽ ደስ ይበላችሁ። እግዚአብሔር ይመስገን። ምናልባት እንድትረዱልኝ የምፈልገው እመቤታችን የተገኘችው በንስሐ እንባ ነው። እመቤታችንን አዳም ያገኛት። ይህ ስደት፣ ይህ መከራ፣ ይህ ስቃይ፣ ይህ ቁስል፣ ይህ ረሃብ፣ ስደቱ መከራው ሲሰለቸው ሲያንገበግበው በአጋንንት እግር ሲረገጥ መከራው ሲበዛበት 100 ዓመት አለቀሰ ይላል። ማን ነው እሱ? ማን ነው ያለቀሰው? 100 ዓመት አለቀሰ። እራበኝ፣ ጠማኝ፣ ወደቅኩ፣ አጋንንት ተዘባበቱብኝ፣ ገረፉኝ፣ እረገጡኝ፣ እባክህ ጌታ ሆይ ብሎ ወደ እሱ ወደ አምላኩ ጸለየ። 100 ዓመት አለቀሰ። እናንተ ደግሞ እስቲ 7 ቀን አልቅሱ። አዳም 930 ዓመት ስለኖረ ነው። 100 ዓመት ግን የእንባ የለቅሶ ጊዜ ነበር። ያን እንባ እግዚአብሔር አየው። ያን ጩኸት እግዚአብሔር ሰማው። እንባህን አይቻለሁ፣ ጩኸትህን ሰምቻለሁ፣ ከልጅ ልጅህ ተወልጄ አድንሃለሁ ብሎ እመቤታችን ተስፋ ሰጠው። ደስ ይበላቸው። እግዚአብሔር ይመስገን። እችን አተስፋችን፣ እችን አስንቃችን። አዳም አዎ ከልጅ ልጅ ተወልጄ። ያቺ የልጅ ልጅ ማን ናት?
አረ ንገሩኝ እመቤታችን ቅድስት ድንግል ማርያም አደስ ይበላችሁ ከልጅ ልጅ ተወልጅ የማን ተስፋናት እመቤታችን ንገሩኝ የአዳም ተስፋ 5500 ዘመን ሞት የተፈረደበት ጌታ ኢየሱስ ክርስቶስ አው እስኪመጣ ድረስ 5500 ዘመን በሞት ጥላ ውስጥ አው በጨለማ ውስጥ በረሃብ በጥም በስደት ውስጥ ነበር እመቤታችንን ተስፋ ሲሰጠው ያችን ተስፋ ሲጠብቅ ዛሬ እመቤታችንን ተስፋ አድርጋችሁ የመጣችሁ እንኳን ደስ አላችሁ እግዚአብሔር ይመስገን ተስፋናት ምን ከዚህ በተስፋ ለሚኖር ሰው ተስፋ አለው እስከ መጨረሻው ድረስ እቺን እናት ሰጠው እቺን ተስፋ አደረገ እቺን ስንቅ ያዘ ቀኑ እስኪደርስ ድረስ ጠበቀ በቀኑ ደግሞ ኖ መድኃኒታችን ጌታችን ኢየሱስ ክርስቶስ ተወለደ ደስ ይበላችሁ እግዚአብሔር ይመስገን ይህ ጠላት ዛሬም አልተኛም ይህ ጠላት ዛሬም አላንቀላፋም ገና ተወልዶ 2 አመት ሲሆነው ማሳደድ ያዘው ሰይጣን ሰይጣን ተጉ ሰራተኛ ነው ለበጎ ቢሆን ጥሩ ነበር ግን የክፉ ሰራተኛ ስለሆነ ትጉ ነው አው እኖ 70 ሰገል በሄሮድስ በኩል አልፈው የተወለደው ንጉስ በየት አለ ብለው ጠየቁት በኮከብ ተመርተን መተናል አሉት የት ነው የሚወለደው አለ እሱም አላወቀም ነበርና እነዛ ያሉትን ሹማምንቱን ጠየቃቸው በየት ይወለዳል ትንቢትስ በየት ተነግሯል በቤተልሔም ይወለዳል ተብሏል ብለው ነገሩት እንግዲያስ እናንተ ካገኛችሁት መተመለሳችሁ ንገሩኝ አላችሁ እኔም ሄጄ እንደናንተ እንድሰግድለት አላችሁ ሊሰግድለት ነው ሊያርደው ነው ሊሰግድለት አልነበረ ሊያርደው ግን ጌታ ኢየሱስ ክርስቶስን ለማረድ ቀጠራቸው የእግዚአብሔር መልአክ ደግሞ ለነዚህ ለሰባ ሰገል በመጣችሁበት መንገድ አትሂዱ በሌላ መንገድ ወደ ቤታችሁ ግቡ ብሎ አሰናበታቸው ክብር ምስጋና ለመድኃኒዓለም እጅ መንሻውን ከሰጠው 2 አመት ጠበቀና ከ2 አመት በኋላ አው ሄሮድስ እነኚህ ሰዎች ተዘባበቱብኝ እነዚህ ሰዎች ዋሹብኝ ስለዚህ ከተወለደ 2 አመት ሆኖታል አሁን 2 አመትና ከ2 አመት በላይ ያሉ ህፃናትን እንዲታረዱ ሰይጣን ለሄሮድስ መከረው ማን የመከረው ክፉ መካሪ እኮ አለ እናንተ ከክፉ መካሪ እግዚአብሔር ያድናችሁ ከክፉ ምክር ከክፉ ጥፋት አዎ ከክፉ ምቀኛ እግዚአብሔር ይሰውራችሁ ሰይጣን የ2 አመት ልጆች ብታሳርድ ከዛ ውስጥ አንድ ሆኖ ይታረዳል ብሎት ነገረው ሰራዊቱን አሰማርቶ ስንዴ እሰጣለሁና ዘይት እሰጣለሁና ናሪ አንዳንዶች በዘይትና በዱቄት ተደልለዋል እግዚአብሔር ያድነን መቼም ኢየሱስ በዱቄት አይገኝም አይደለ መቼም ኢየሱስ በዘይትና በዱቄት አይገኝም እንዳትሞኙ እነኚህን ህፃናት እናቶቻቸውን ዘይት ዱቄት ይሰጣቸዋል ቄሳር እርዳታ ይሰጣል ተብለው ጥሪ ተደረገላቸው ያላቸው ልጆቻቸውን እየታቀፉ የሌላቸው እርዳታ ለማግኘት ልጅ እየተበደሩ ተሰበሰቡ 14,400 ህፃናት ታረዱ እግዚአብሔር ያድነ ጌታ ግን ከዛ ውስጥ የለም ወደ ግብጽ ሸሽቷል ደስ ይበላችሁ እግዚአብሔር ይስጥ 144,000 ህፃናት ሲታረዱ እሱ የለም የዘካርያስና የኤልሳቤጥ ልጅም ሄዷል እሱም 6 ወር ይበልጣል 2 አመት ከ6 ወር ከዚህ በኋላ አባቱን ዘካርያስን በቤተ መቅደሱና በቤተልሔም መካከል አጋድመው አረዱት ይላል ልጁን ስላላመጣ ኤልሳቤጥ ወደ በረሃ ይዛው ሄዳ ነበር በዚህ መሰረት ዮሐንስ በበረሃ አደገ
ጌታ ኢየሱስ ክርስቶስ ወደ ግብጽ ተሰደደ። ስንት አመት? 3 አመት ከ6 ወር በረሃ ለበረሃ አው መከራውን ስቃውን ጥሙን ረሃቡን ስደቱን የአዳምን ስደት ተሰደደለት የኛ ጌታ። ክብር ምስጋና ለሱ ይሁን። የኔና የናንተ ረሃብ፣ የኔና የናንተ ስደት፣ የኔና የናንተ ስቃይ ያ ነበር። አው ልጄ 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 አው ተሰዷል። እኔም ልሰደድለታለና የሁለት አመት ህፃን እናቱና ዮሴፍ ሶሎሜ ይዘው ተሰደዱ ነው። ባጭሩ ወደ ግብጽ ለምን ተሰደደ? ግብጽ ለምን ተመረጠ? ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ግብጽ ጣዖት ጸንቶባታል ይላል። እነሆ እግዚአብሔር በፈጣን ደመና ይመጣል፣ የግብጽ ጣዖቶችም ይርዳሉ ይላል። ክብር ምስጋና ለመድኃኒዓለም። ገና ጌታ ሳይወለድ ከ700 ዓመት በፊት ትንቢት የተነገረለት ይህን ትንቢት መፈጸም ስለነበረበት ለሶስት ነገር አብይ የሆኑት ለሶስት ነገር ጌታ ግብጽን መርጧል። አንደኛ የመጀመሪያው ግብጽ የሲኦል ምሳሌ ስለሆነች፣ ኢየሩሳሌም የገነት ምሳሌ ስለሆነች ከገነት ወደ ግብጽ አዎ የገነትና የሲኦል ምሳሌ አድርጎ ተሰዶባታል። ሁሉ ተሰደው ሲኦል ገብተዋልና በሞት ጥላ ውስጥ እያለቀሱ ነው ያሉትና። ሁለተኛው ቀድም እንደነገርኳችሁ ግብጽ ጣዖት ነው የሚያመልኩ፣ እግዚአብሔርን አያውቁ። በሰው ምስል፣ በእንስሳት ምስል፣ በአዕዋፋት ምስል፣ በእንጨቱ በድንጋው ምስል ምስልና ቅርጽ አድርገው እግዚአብሔርን የማያውቁ ለጣዖት የሚሰግዱ ነበሩና ይህንን ጣዖት ለመደምሰስ ጌታ ወደ ግብጽ ተሰዷል። ክብር ምስጋና ለሱ። ሶስተኛ በግብጽ እነዛ ጣዖት የሚያመልኩ እግዚአብሔርን የማያውቁ ሰዎች ወልድ ዋህድ ብለው እንዲኖሩ የማርቆስን ወንበር ተክሎባታል፣ አጽንቶባታል። ክብር ምስጋና ለመድኃኒዓለም ይሁን። የመጀመሪያው አዎ ወልድ ዋህድ ብለው እስካሁን ድረስ እየታረዱ ደማቸው እየፈሰሰ ጥቂት ቢሆኑ ሃይማኖታቸው የጸና ነው። ክብር ምስጋና ለሱ ይሁን። ያንን ኢየሱስ ክርስቶስ ስላጸናውን ስለመሰረተውን። ሌላው እንግዲህ ከግብጽ ወደ ኢየሩሳሌም መመለስ ነው። እዚህ ጋ ደግሞ ሶስት ነገር እናያለን። እኔና እናንተ ወጥተን ተሰደን ተበትነን አልቀረንም፣ ተሰብስበናል። ደስ ይበላችሁ፣ እግዚአብሔር የተመሰገነ። ከግብጽ ወደ ኢየሩሳሌም ተመለስ ማለት እኔንና እናንተን ወጥተን እንዳንቀር ሞተን እንዳንቀር ወድቀን እንዳንቀር አምላካችን በዕለተ ዓርብ በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ እንደምትመለከቱት ያ በበረሃ የነበረውን ፈያታዊ ዘየማን የተባለውን ሽፍታ ተዘከረነ እግዚኦ በውስተ መንግሥትከ እያለ ሲጸልይ እንዲህ አለው፣ ዛሬ ከእኔ ጋር በሉ እስቲ ሁላችሁ፣ ዛሬ ከኔ ጋር በገነት ትሆናለህ አለው። ክብር ምስጋና ለመድኃኒ ዕለተ ዓርብ ጥርግርግ ብለን መውጣታችን ወደ ገነት ወደ ርስታችን ወደ ቤታችን ለመመለሳችን ምሳሌ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። የዛሬዋ ቀን እች ከግብጽ ወደ ኢየሩሳሌም የተመለስንባት አዳም ከነሊ ልጆቹ ከነሰራዊቱ ዛሬ ከኔ ጋር ትሆናለህ አለው። ክብር ምስጋና ለሱ ይሁን። መመለሳችንን አበሰረን ማለት የዚህም ምሳሌ ደግሞ ከበረሃ የመጣው ሽፍታ በቀኝ የተሰቀለው ነው። ስለዚህ
አንደኛው ምሳሌ ይሄ ነው። ሁለተኛው ደግሞ ሁለተኛው ወደ ኢየሩሳሌም ልጁን ይዘህ ተመለስ፣ የሕፃኑን ነፍስ የሚሹት ሞተዋል አለው። ዛሬ የሚሞታሉ አሳዳጆች ይሞታሉ። ማንንም ቢሆን አው አታሳዱ፣ ሞት በራሳችሁ ላይ አታምጡ። ማንም ሰው በሰው ላይ ጣቱን ቢቀስር አው ሰው ላይ የምትቀስሩት ጣት አንድ ነው፣ እናንተ ላይ ግን ሶስት ነው። ጌታ ኢየሱስ ክርስቶስ ደግሞ ምስክርነት በሶስት ይጸናል ይላል። አይደለም ወገኖች? አው ስለዚህ የእግዚአብሔር መልአክ መጣና ለዮሴፍ እንዲህ አለው፣ እነሆ የሕፃኑን ነፍስ የሚፈልጉት እነ ሄሮድስ ያሳደዱት ሞተዋልና ሕፃኑንና እናቱን ይዘህ ተመለስ አለው። ደስ ይበላችሁ፣ እግዚአብሔር ይመስገን። ከሳሾች ሞተዋል፣ አሳዳጆች ሞተዋል፣ ክፉዎች ሞተዋል። ተመለስ። ልብ በሉ፣ አስተውሉ። ክፋት መጥምቀ መለኮት ቅዱስ ዮሐንስ እንዲህ አለ፣ እነዚህ ሰራዊቶች አለ እነዚህ ሰራዊቱ ዮሐንስ እኛስ ምን እናድርግ አሉት ይላል። ምን እናድርግ አሉት ይላል። በማንም ሰው ላይ ግፍ አትፈጽሙ፣ ያላችሁ ይብቃችሁ አላቸው ይላል። ያለን ሲበቃል። አዎ በማንም ላይ ግፍ ካልፈጸም እግዚአብሔር ከኛ ጋር ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ሄሮድስን ማን ገደለው ንገሩኝ? ማን ገደለው? እሱ እኮ ንጉሥ ነው። ማን ነው የገደለው? እግዚአብሔር። እግዚአብሔር ይገላል፣ ክፋት ይገላል። አይገልም? አይገልም ወገኖች? ክፋት ይገላል። እርስ በርሳችን እንዳንጋደል እግዚአብሔር ይጠብቀን። ክፋት ነው። እርስ በርስ መገፋፋት፣ እርስ በርስ መገፋፋት ክፋት ነው ወገኔ። ክፋት እርስ በርስ መጋደል ነው። እጅ እርስ በርስ ደም መፋሰስ ነው። እርስ በርስ መሞት ነው ወገኔ። ክፋት ከዚህ በላይ ምን አለ? የዘረኝነት አባዜ የያዘው ክፋት ሐኪም የማያድነው በሽታ ትልቅ በሽታ ደዌ የሆነ ዛሬ ቋንቋ መቁጠር ነው። ቋንቋ አገር አለው ወይ? ቋንቋ ዘር አለው ወይ? ቋንቋ ድንበር አለው ወገኔ? እግዚአብሔር ግን ያከበረው ሰው ነው። ክብር ምስጋና ለመድኃኔዓለም ይሁን። ዘር ማለት ሰው ነው። ዘር የተባለ ምርጥ ዘር፣ ሊያውም ድንግል ማርያም ናት። ክብር ምስጋና ለመድኃኔዓለም ይሁን። ኢሳይያስ እንደተናገረው እነሆ ምርጥ ዘርን ባያስቀርልን ደሮ እንደ ሰዶምና ገሞራ በመሰልን ነበር አለ። ታዲያ ያችን ምርጥ ዘር የሰጠን ማን ነው? የዘረኝነ የቋንቋ በሽታ ተፈወሱ ባካችሁ። ኦሮሞ ነኝ፣ ትግሬ ነኝ፣ አማራ ነኝ፣ ጉራጌ ነኝ፣ ሀድያ ነኝ፣ ከምባታ ነኝ። አረ ቋንቋ መግባቢያ ነው አይደለም? ስለዚህ ያ ሰው ተመልከቱ፣ ያ ሰው ገና ይሄ ሕፃን አድጎ ስልጣኔን ይቀማኛል ያጠፋኛል ብሎ ጌታን አሳደደው። አሳዳጁ ግን ሞተ። ክብር ምስጋና ለሱ ይሁን። አዎ አሳዳጁ ሞቷልና ተመለስ፣ ክፋቱ ተወግዷልና ተመለስ አለው። ደስ ይበላችሁ፣ እግዚአብሔር ይመስገን። አዎ መመለስ ያስፈልጋል፣ መመለስ ያስፈልጋል ወገኔ። መጸጸትም ያስፈልጋል፣ መማርም ያስፈልጋል ወገኔ። የቱ ነው የሚጠቅመን? እግዚአብሔር እኮ እንዲህ ነው ያለ። እግዚአብሔር በል ውስጥ ይውላችሁ፣ ሰውን በመልኩ ፈጠረው ይላል። ክብር ምስጋና ለመድኃኔዓለም ይሁን። እኛ እኮ እግዚአብሔርን እንመስላለን። እግዚአብሔር ያከበረው ሕዝብ ለምን ወደኋላ ይመለሳል? ለምን እንደ ሄሮድስ ይሞታል? ለምን በገዛ እጁ እንደ ሄሮድስ ይሞታል? ለምን እንደ ይሁዳ ይታነቃል? ወገኔ ብንመለስ አይሻልም? ዛሬ ኃጢአታችን እየቀጣን ነው።
በደላችን እየቀጣን ነው። ዛሬ በበደላችን ባንበጣ አው በጦርነት አው እርስ በርስ በመገፋፋት እየተቀጣን በውሃ መጥለቅለቅ በነፋስ በእሳት ማን እየቀጣን ነው ንገሩኝ። እግዚአብሔር እግዚአብሔርን ስላሳዘነን እኮ ነው። ብንመለስ አይሻልም? ህፃኑንና እናቱን ይዘ ተመለስ እኮ ነው የተባለው። በቃ ስደት በቃ ረሃቡ ጥሙ ስደቱ መከራው ይበቃል። ቅጣቱ አይበቃንም? ይበቃናል አይበቃንም? አው መብቃት አለበት። አው ወገኔ ስለዚህ ኃጢአታችንን በደላችንን ብንናዘዝ ደግሞ የተሻለ እርስ በርሳችን ብንታረቅ የተሻለ እ ሰላምን ፈልጓት ይላል እግዚአብሔር። አው ልበ አምላክ ዳዊት በመዝሙር 33 ላይ ቁጥር 7 ላይ ሰላምን ሻ ፈልጋትም ይላል። ሰላምን የሚፈልግ ይረጋጋል። ሰላምን የሚፈልግ ያርፋል። ሰላምን የሚፈልግ ከጌታ ኢየሱስ ክርስቶስ ጋር ይኖራል። ደስ ይበላችሁ። እግዚአብሔር ይሁን። እንዲህ አለ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ እንዲህ ነው ያለን። ልብ በሉ። እኔ ሰላሜን እሰጣችኋለሁ ነው ያለው። ክብር ምስጋና ለሱ ይሁን። ሰላሜን እሰጣችኋለሁ። ሰላም የማይፈልግ ማን ነው? ይቅርታን የማይወድ ማን ነው? ሰላምን ፈልጓት ወገኔ፣ እሻትም ፈልጋት። ከእሷም ጋር ሁን። ክፉን ዘመን ማለፍ የሚፈልግ መልካሙን ዘመን ማየት የሚፈልግ እንዲህ ይሁን ይላል። አንደበቱን ከክፉ ይከልክል ይላል። ከሰውም ከእግዚአብሔር ያጣላን 16 ኃጢአት አለ። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ስንት ሆነ? ገላትያ ሰዎች ምዕራፍ 5 ቁጥር 16 ላይ ተጽፎላችኋል። ታገኙታላችሁ። ይህንን የሚያደርግ ሰው የእግዚአብሔርን መንግሥት አይወርስም ይላል። የማን መንግሥት? የማን መንግሥት ንገሩኝ። የእግዚአብሔርን መንግሥት አይወርስም ይላል። ታዲያ እንዴት ይሻላል ወገኔ? ምንድን ነው ከዚህ የሚያድነን ንገሩኝ? ምንድን ነው የሚያድነን? መመለስ ነው እንደ ጌታ መመለስ ነው እንደ ድንግል ማርያም መመለስ ነው እንደ ዮሴፍ መመለስ ነው እንደ ሰሎሜ ተመልሶ መምጣት። ጠፍተን ነበር። አዎ ጠፍተን ነበር። ሕዝቤ ሆይ አለ ኢሳይያስ፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ የእግዚአብሔር መዓት እስኪያልፍ ድረስ ተሸሽገህ ጸልይ። የቱ ቤት? የትኛው ቤት ንገሩኛ? የትኛው ቤት? እዛ ድንጋይ በድንጋይ ላይ የተከመረው ፎቁ ላይ የት ነው ንገሩኝ? ቤተ ክርስቲያን። ክብር ምስጋና ለመድኃኔዓለም። አዎ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ተጽፎላችኋል። ሕዝቤ ሆይ ና ወደ ቤትህ ግባ፣ በጊዜ ይሻላችኋል። ከእግዚአብሔር የበለጠ አለ? አለ ወይ ንገሩኝ። ስልጣንም ያልፋል፣ መሳሪያም ይቀራል፣ ሁሉ ይቀራል። እግዚአብሔር ግን አልፋ ኦሜጋ ነው። ክብር ለሱ ይሁን። እግዚአብሔር ይመስገን። አልፋ ኦሜጋ ትላንት ነበር፣ ዛሬም አለ፣ ለዘላለም ይኖራል። ክብር ምስጋና ለሱ ይሁን። የድንግል ማርያም ልጅ እሱ አይሻልም? ይሻለናል አይሻልም? አዎ ሁሉም ክላሽ ይዘ ይሆናል፣ ሁሉ ችጉት ታጥቀ ይሆናል፣ ግን በራሱ ትሞትበታለህ። ምን አደረገልህ ቦምቡ? ምን አደረገልህ ሽጉጡ? ምን አደረገልህ ክላሹ? ምን አደረገልህ ሰምሳይሉ? ሁሉም ትሞትበታለህ። ምን ይሰራልህ? ሰላም አይሻልም? እግዚአብሔር አይሻልም? ይሻላል አይሻልም? የእግዚአብሔር መንገድ ይችናት ይላል። የእግዚአብሔር መንገድ ቅዱስ ጳውሎስ የእግዚአብሔር መንገድ ይችናት ይላል። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። ክብር ምስጋና ለመድኃኔዓለም። እቺ የእግዚአብሔር መንገድ ናት። እችን ተከተሏት።
አዎ ገላትያ 5:22 ላይ ታገኙታላችሁ። ፍቅር ሳሃወል ወልድ ሃያል መንበሩ አብጾ እስከ ለሞት እኮ ነው። ኢየሱስ ክርስቶስ እኮ የሰው ፍቅር ነው ለሞት ያበቃው። ኢየሱስ ክርስቶስን የሳበው ወደዚህ ዓለም ያመጣው ለሞት ያበቃው እስከ መቃብር ያደረሰው የሰው ፍቅር ነው። እኛ ግን እንወደዋለን። ሰጣችሁታል ህይወታችሁን ወገኔዎች። እስከ ሞት ድረስ ከክብሩ ከዙፋኑ የወረደ ለኛ ብሎ የተሰደደ መከራ የተቀበለ ትንሽ እንኳን የስናፍጭ ቅንጣት የምታክል ብታምኑኝ ብትወዱኝ እኮ ነው ያለው። ምን ያህል እንወደው ይሆን? ምን ያህል ሰው ፍቅር ሳሃብ ወለ ወልድ ሃያል መንበሩ አብጾ እስከ ለሞት። ኢየሱስ ክርስቶስ ከላይ ከሰማያት ከዙፋን የሳበው የሰው ፍቅር ነው። እስከ መቃብር አወረደው። የሰው ልጅ እስከ መቃብር ድረስ ወደደው። በዕለተ ዓርብ ጌታ ኢየሱስ ክርስቶስ እንዲህ አለ። እነዛ ገዳዮቹን፣ ሸላቾቹን፣ እነዛ አይሁዶቹን እንዲህ አላቸው፣ ይህንን መቅደስ አፍርሱት አላቸው። የቱን መቅደስ? አረ ንገሩኝ፣ የቱን መቅደስ አፍርሱት? እኔ በሶስት ቀን እሰራዋለሁ አላቸው። ሚስጥሩ አልገባቸውም። 46 ዓመት የተሰራ ቤተ መቅደስ አንተ ታፈርሰዋለህ አለ። ድንጋይ አነሱ፣ ወግረው ገደሉት፣ ሰቅለው ገደሉት። ዓርብ ዕለት ያፈረሱት ቤተ መቅደስ በሶስተኛው ቀን ተነሳ። የኛ ጌታ የድንግል ማርያም ክብር ምስጋና ለመድኃኒዓለም ይሁን። ይህን መቅደስ ሰራው። አያችሁ፣ በሶስት ቀን ተነሳ። እሱን ነው መያዝ። የአራት ቀኑ ሬሳ አልዓዛር አልዓዛር ናውጣ ያለውን ነው መያዝ። ተነሳ አልተነሳም፣ የአራት ቀኑን ሬሳ ጎባጣውን የሚያቀናውን የወደቀውን የሚያነው የድንግል ማርያም ልጅ ማር ነው። ደስ ይበላችሁ፣ ማር እኮ ነው። እናንተ ይህን ማር መላሳቅቶን ይህን ማር መላሳቅቶን እኮ ወደ አርቴፊሻል ተቀየርን ወገኔ። የሰው ፍቅር የሰው አያችሁ፣ ኢየሱስ ክርስቶስ እኮ አዎ፣ ወጥተ ወርደ ጥረ ግረ በላብ በወዝ ብላ እሉን አዎ ባቂጣው ቆሎው ብላ እኔን ግን ብሉኝ ብሎ ራሱን ሰጠ። አቤት እንደዛ ያለ ደግ የት ይገኛል ወገኔ? እኔን ብሉኝ የሚል ብሉኝ ጠጡኝ። አዎ ታዲያ ሊቁ አባ ሕርያቆስ እንዲህ አለ፣ ማርያም ሆይ እንወድሻለን፣ የሚበላውን የሚጠጣውን ጌታ ኢየሱስ ክርስቶስን አስገኝተሽልናልና አለ። ክብር ምስጋና ለሱ። አዎ ይህን የሚበላ የሚጠጣ እሱን አስገኝተሽልናል፣ እንወድሻለናል። እንወድሻለን፣ እንወዳታለን። የድንግል ማርያምን ልጅ እንወዳታለን። እባካችሁ አመስግኑ። እግዚአብሔር የተመሰገነ። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ እንግዲህ ማጠቃለያ ጌታ ኢየሱስ ክርስቶስ ስደቱን ጨርሶ ድንግል ማርያም ስደቷን ጨርሳ ኢየሩሳሌም ገብታለች። ዛሬ ደስ ይበላችሁ፣ ቁስቋም ማለት አዎ ደርሳል። እኔና እናንተ ደግሞ ንስሐ ገብተን ኃጢአታችንን ተናዘን የተጣላነውን ታርቀን ስጋውን በልተን ደሙን ጠጥተን ገነት መንግሥተ ሰማያት እንድንገባ እግዚአብሔር ይርዳን። ወደ እርስታችን እንድንመለስ እግዚአብሔር ይርዳን። እሱ ይርዳን አምላካችን። አዎ ወጥተን እንዳንቀር፣ ተሰደን እንዳንቀር፣ አዎ ባክነን እንዳንቀር፣ ኃጢአት ሰርተን እንዳንቀር፣ ያለ ንስሐ እንዳንወድቅ እግዚአብሔር ይመልሰን። ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችንን ዙሪያዋን ዳሯን እሳት ማሏን ገነት ያደርግልን። በአራቱ ማዕዘን እግዚአብሔር ይጠብቃል። ወላዲተ አምላክ እሳቱን ታፍርድልን። ሁላችሁም እጃችሁን አውጡ፣ ሁለት እጃችሁ። ወላዲተ አምላክ ድንግል ማርያም ወደ ላይ ወደ ልጅሽ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ፍቅር፣ ስለ ኢትዮጵያ ይቅርታ፣ ስለ ኢትዮጵያ ምሕረት ለምኝልን። ድንግል በከንቱ የሚፈሰውን ደም አቁሚልን። ድንግል ድረሽልን። ድንግል ድረሽልን። ወላዲተ አምላክ ኢትዮጵያን
ባርካት ይቅር በላት ታረቀን በበደላችን አትቅጣን ይቅር በለን የድንግል ማርያም ልጅ ሆይ ጌታ ኢየሱስ ክርስቶስ ሆይ እኛ አቅም የለንም ኃይል የለንም ደካሞች ነን በድለናል ማረን ይቅር በለን ይችን አገር ኢትዮጵያ በሰላም በፍቅር እንድንኖርባት ፍቀድልን ቤተ ክርስቲያናችንን ጠብቅልን ከእሳት ከሰይፍ አድናት ከብዙ ነገር ሰውረ እኛም ማናቀውን አንተ ታውቀዋለህና ማረ ለመላው ዓለም ሰላም ስጥልን ለዘላለሙ አሜን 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 ይታረቀን ሁላችሁ ታረቁ ግድ የላችሁም ታረቁ ይቅር የሚል ይቅርሮአለሁ ይቅር የማይል ይቅርአለሁ ሰማይ ምድር ያልፋል ቃሌ ግን አያልፍም ይላል ስለዚህ እርስ በርሳችን እንታረቅ በጎረቤታችን እንታረቅና እግዚአብሔር ይታረቀን እግዚአብሔር ይስጥልኝ ብርሃኔ ኢየሩሳሌም ንጹህ አባታችን ብፁዕ አቡነ ዲሜጥሮስ ቃለ ቡራና ቡራኬን ይሰጡልን በታላቅ አክብሮት ጋብዛለሁ በስመ አብ ወልድ ወመንፈስ ቅዱስ አዱ አምላክ እግዚአብሔር የሚወዳችሁ ምእመናንና ምእመናት እንደምን አደራችሁ እግዚአብሔር ፈጣሪያችን ፈጥሮ የሚጠብቀን የሚንከባከበን የመናንያኑ የቅዱሳኑ የእውነተኞቹ አባቶቻችን አምላክ የኛም አምላክ ዛሬም ዘወትርም የተመሰገነ ይሁን። የእግዚአብሔር ቃል ተመየጡ ሀቤ ወአነሂ እትመየጥክሙ ይላል። እናንተ በተለያየ ሐዘን በተለያየ ፈተና በተለያየ ችግር ያላችሁ ወደ እኔ ተመለሱ እኔ ደግሞ ወደ እናንተ መለሳለሁ ይላል እግዚአብሔር። እግዚአብሔር በተለያዩ ፈተናዎች በሀገራችን በዓለማችን ላይ ያለውን ችግር ስንመለከት እግዚአብሔር ሳይሆን ፍጡር ያዞረብን እኛ ነን። እኛ መሆናችንን እግዚአብሔር ነገረን። ወደ እኔ ተመለሱ እኔ ደግሞ ወደ እናንተ መለሳለሁ። ወደ እኔ አልቅሱ እንባችሁን እጠርግላችኋለሁ። ወደ እኔ ጩሁ ጩኸታችሁን እሰማለሁ። ዛሬ ዓለማችን ወደ ማን ነው የሚጮኸው?
ማን ነው ከችግሩ የሚገላግለው? ማን ነው ከፈተናው ሁሉ የሚያድነው? እግዚአብሔር ብቻ ነው። ቅድም መምህራችን በመልካም ነገሮችና ተላዩ ነገሮች አሉትን መጽሐፍ ቅዱስ ጠቅሰው ያስተማሩን ነበር። ፈተናው ከኛ ውስጥ ነው። እኛ ውስጣችን ንጹህ አይደለም። አመለካከታችን የደከመ ነው። አስተሳሰባችን ሁሉ ጊዜያዊ ነው። ስሜተኞች ነን። ስሜታችን መንፈሳዊ በረከትን የሚያሰጥ ሳይሆን እለታዊ ኃጢአት የሚያሰራ የኃጢአት ስሜት ነው ያለ። ከዚህ ስጋዊ አስተሳሰብ ካልወጣን እንዴት ብለን ነው እግዚአብሔር ልጆች የምንሆነው? እኛ ወደ እግዚአብሔር ከምናደርግለት የበለጠ እግዚአብሔር እኮ ለኛ ያደረገልን አባታችን እኮ ነው። እግዚአብሔር ለምኑ ያፈረ የለም። ወላርታ አምላክን ተማጽኖ ያፈረ የለም። ማንም አያፍርም። ጥሩ ሰው ሳንሆን እንኳን እያኖረን ነው እግዚአብሔር። እና በእውነቱ እኛ ኢትዮጵያውያን እድለኞች ነን። እግዚአብሔር ይወደናል። ይሄንን ህዝብ ያከበረው እግዚአብሔር ነው። ይሄንን ህዝብ የሚወደው እግዚአብሔር ነው። ብፁዕ ህዝብ ዘእግዚአብሔር አምላኩ ይላል። እግዚአብሔርን የሚያመልክ ህዝብ የታደለ ነው። ምንም እንኳን ደካሞች ብንሆን፣ ምንም እንኳን የውስጥ ድካም ስንፍና ቢኖርብን፣ ብፁዕ ህዝብ ዘእግዚአብሔር አምላኩ ይሄ ህዝብ ፀሐይ እየመታው ከትናንትና ጀምሮ ሊቃውንቱ ከትናንትና ጀምሮ በሰባት እግዚአብሔር በማህሌት በቅዳሴ ስኩራነ መንፈሱ ነው ያደሩበት። እግዚአብሔርን ስለሚያመሰግኑ ነው። እግዚአብሔር ይቅር ባይ አምላክ ነው። እግዚአብሔር የሰላም አባት ነው። እግዚአብሔር የፍቅር አምላክ ነው። እኛ ግን ፍቅርን አሳደነዋል። እኛ ግን ሰላምን አሳደነዋል። እኛ ግን ብዙ ነገሮቻችን ሁሉ መልካም ነገሮቻችን ከኛ ርቀዋል። በረከት በየትም ሀገር የለም እኮ ለማንም አልተሰጠም። ኢትዮጵያውያን እንኳን በሀገራቸው በሰው ሀገር ሲኖርም ክብራቸው እግዚአብሔር ነው። ከዚህ የበለጠ በተለያዩ ቦታዎች በአረቡ ዓለም በሊባኖስ በዱባይ ጉባኤ እናደርጋለን። ያለው ህዝብ ሁሉ በእኛ ይደነቃል እንጂ እኛ በሌላ ሰው ስብስብ አንደነቅም። እኛ ባይኖረንም ሁሉን ነገር መስጠት የሚችለው አምላክ የእኛ አምላክ ነው። በእኛ የማይኮራ በእኛ የማይደሰት በእኛ የማያደንቅ ፍጡር የለም። እኛ ግን የእኛን ሀብት አላወቅነው። የእኛ ሀብት ምን እንደሆነ የእኛ ሀብት ማን እንደሰጠን አላወቅነው እንጂ እኛ ከዓለም ላይ ካሉ ሰዎች ሁሉ እንቁዎች ነን። እኛ የእግዚአብሔር ልጆች ነን። የወላዲተ አምላክ ልጆች ነን። የቅዱሳን ልጆች ነን። ይሄንን ክብራችን እንጠብቀው። እግዚአብሔር በረከቱን ጸጋውን ያድላችሁ። በምትሄዱበት ሁሉ እግዚአብሔር ይቅደምላችሁ። ሀገራችን ኢትዮጵያን አንድነቷን እግዚአብሔር ይጠብቅልን። በምስራቅም በምዕራብም በሰሜንም በደቡብም በሁሉም ቦታዎች ላይ ቅድስት ሀገራችን ኢትዮጵያን በአንድነቷ በሰላሟ ትናንትና እንደነበረው አባቶቻችን በሁሉም ቦታዎች ላይ ገዳማት አሉ። በሁሉም ቦታዎች ላይ ቅዱሳን አሉ። የነዛ ቅዱሳን ጸሎትና ረድኤት በረከት ሀገራችን ጽኑ ሰላም አድርጎ ይጠብቅልን። ማምላክ ወላዲተ አምላክ በረድኤት አትለየን። ወላዲተ አምላክ እንዳከበራችኋት ወላዲተ አምላክ ታክብራችሁ። በምትሄዱበት ሁሉ የመብርሃን ረድኤት በረከት አይለያችሁ። አቡነ ዘበሰማያት